ዋው! በጣም ደስ ይላል ቤኪ። ትችላለ የምር። ያው ሰላም ደህና ጤና እንደምሰነበታችሁ ውዴ ቻናሌ ቤተሰቦች፣ ሮሚ ዳንሰር ነኝ። ለዚህ ቻናል አዲስ ሆናችሁ ካላችሁ አሁኑኑ ላይክ እና ሰብስክራይብ በማድረግ ሮሚስ ፋሚሊን ተቀላቀሉ፣ ተፍታ ትላላችሁ። ዛሬም እንደተለመደው በአዲስ ሪአክሽን ቪዲዮ ተመልሼ መጥቻለሁ። ታይትሉን እንዳያችሁት ነው ትወዱታላችሁ። ዘና ትፍታ እንላለን፣ ሙድም ያስካለን እንይዛለን፣ የሚሞገስ ካለም እናሞግሳለን ማለት ነው። ይሄ ሮሚስ ፋሚሊ ግዛት ነው። አብራችሁን ቆዩ። የመቻች XR Dose Film Production Beki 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 እንዴ ቤኪ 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 በጣም ወደው ሙዚቃኛ ነው። በነገራችን ላይ እንዴት አቁታላችሁ አረል? ከዚህ በፊት በገራሚ ገራሚ ዘፈኖች አሉት፣ የኔ ማማር ምናምን አለ መሳሰሉ ማለት ነውና፣ እዚህ ጋር ግን ክላክስ ታደርግለት እንዴት ነው ቤት በኩል ማለት እ ግጥምና ዜማ ደግሞ እሱ ነው። ደን የለሰውሎ ደም ተለመደው ሲደርብላመሎ አይደርብም ለበይ ለታተመኝቶ ፀሐዩን ሰክ በፍቅር አገንቶ የኔ ጸዳ። ዋው ቢት አገባቡ ደስ አይልም? አረ ገዳይ ነው ገዳይ ነው እዳ ማለት ነው። የምር ግን እንደዚህ ይችክናልች እ እኔ እንደዚህ በርዱኝ ምናምን ማለት ነው። ሌላ ችክ እየጠበኩኝ አንዷ ተመጣና ለሻኘ መተለይ ማለት ነው። እ ይመች የምር ደስ ይላል። ሳካለት መቺ በርዳል ለኔ ጸልዬ ወለቻት ተልከም ከነናል። ሳቋ ግን የምንድን ነው? የቅናት ነው ወይስ ይመች? ግን ቺኳ የምር ይመች። በጋከረን ተሷታው ከም እስከዛው ነፋስ ብርድ ያዘለ አይገርም ቢተን ቢገርፈ ደርብያለ ቢተቋቆረም ሰማዩ ዳምኖ ልበርደ ወወወወ እንዲ ዲ በጣም ነው የሚያምረው። ቆይ አንዴ ቆረም ሰ እዩት እስቲ ወወወወወ በእናታች የት ነው ይሄ ነገር? እንዴት ነው ግሪን ስክሪን ላይ ተቀርጾ ከዛ በኋላ ገብቶለት ነው እንበል? የምር በጣም ጸዴ ነው። ደሞ ጫማ አላረገም፣ በጣም ደስ ይላል። የምር ባክግራውንድ ጭሱ ምናም በጣም ነው የሚያምረው። ዋው ወይኔ በጣም ወድጃታለሁ ቺን ፓርት። ማዩ ዳም ነው ለበርደው ለቃሉ ታም ነው ፍቅር ተምቶ ፍቅር ተራበ ሰው ላይ ሰው ደራረበ ከሷ ሌላ አይገደኝም ይሄ ይቅር አይበርደኝም ረ በጣም ነው ደስ የሚለው የምር። እኔ የሌለው ልጅዋለኝ ደግሞ ሰምታችሁታላ። ሰው በሰው ላይ ደራረበ ግጥሙ ራሱ ማለት ነው። እኔ ወድጀዋል እኔ ወድጀዋለች መቺ በርዳል የኔ ጸሄ ዋለች ቻት ተልከም ቀንም ማለት በጋክረን ብሷት እኔ ግን ማለት ነው አይነ ስውር ነው ምናምን ተብሏልና ማለት አይኑ አይም ቤኪ ምናምን ብሏልና ግን ምንም አይመስል እውነት ማለት ያስተውቃል። የሆነ ሰዓት እንዲህ ምናምን ሲል ያስተውቃል። ግን በቃ የሆነ በተለይ ምንጽር ምናምን ሲያደርግ አይታችሁታላ የሆነ የዘነጠ ሰው ነው የሚመስለው እንጂ ጭራሽ የሆነ ጭራሽ አይመስልም። እና ቤኪ የምር ጀግና ነህ የእውነት በጣም በቃ እኔ እንጃ ጎበዝ ነህ። ደግሞ ግጥምና ዜማ ራሱ ነው እሺ አይደንቅ የምር ጀግና ነው። ዋው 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 ዋው
ተሰርቷል የምር ተሰርቷል እንቲ በጣም ነው የሚያምረው እዚህ ጋር አሁን አረንጓዴ አሻራ አይደል ጊዜው አረንጓዴ አሻራ መሆኑ ነው እንግዲህ ደስ ይላል የእውነት በጣም ደስ ይላል አቀማመጡ ግራ አሰቃቀሉ ምናምን ሁሉ ደም ከለመደው ሲደርብ ላመዶ አይደርብ ምለበ ማለት ቆይ እየፈተኑት ነው እንዴ እዚህ ጋር ምናምን ነካኪው ደባብሽው ግብይለት ምናምን ነገር አይነት ሙድ ማለት ነው ምንድን ነው ቀደሽ እሱ አሁን ፍቅር እየሰጠሽ ነው እየዘፈነልሽ ነው ለምንድን ነው አለካት ተልከም እነናል በጋከረን ተስዋታውከም የድመልካሳብ ህልሙተፈቶ አሃ አሁን ይሄ ነገር እንት በደንብ እየገባኝ ነው ዘፈኑ ለአካል ጉዳተኞች ነው ማለት ነው ማለቴ በቃ እንደዚህ ጆሮአቸው ማይሰሙ አይናቸው ማያዩ ምናምን አሉ አይደለ እንደዛ ነው መሰለኛው እሱ አይኑ ባያይም በዳበሳ ያውቃል እሷን ማለት ነው እንደ ተረዶት ሆነ ማለት ነውና እዛሽ ጋር ፈተናው ነው አልፈልግሽ ምናምን አለ ከዛ ልክ እሷ ስትመጣ ምናምን ስትይዘው ምናምን አወቀ ፈገግ አለ ማለት ነውና ዋው ዋው ደምብሎ የኔ ፀሐይ ያለ እንዳይመስላችሁ ትልቅ መልእክት አለው በጣም ደስ ይላል ለበለበሽ አንቺ ናገንቶ ያይለምን ቋን ብርዱ የባሰ መንቺ እንዲ እቺ ደሙ ስንተኛ ስቱዲዮ ማለት ነው ቀድም ይጫከዋለ ከዛ እንትኑ አለ አረንጓዴው አሻራ አለ ከዛ አሁን እዚህ ጋር መጣ ማለት ነው ዋው ባንድ ክሊፕ በርደዋል ፍቅር ለበሰ ፍቅር ተምቶ ፍቅር ተራበሰ በሰው ላይ ሰው ደራረበ ከሷ ሌላ አይገደኝም እኔ ራሴ ያቃጠለኝ ነው መሰለኝ የምር እንዴ ከይዘዋለሁ ሲይዘው በጣም እቺ ደግሞ አራተኛ ቦታ ማለት ነች ቤቷ ዋው በጣም ተመችቶኛል ለሙዚቃውን ግን እየያያችሁት ነው እህ ቤሪ አይ በርደኝ የኔ ሰህዬ ወለ የኔ ሰህዬ በረዶ ሰከለች መቺ በርዳል የኔ ሰህዬ ወለ ቻት ተልከን ከነና ለበጋከረን ተስዋታውከ ደመግቡ ፀሐይ ሰብ ስታፈዘኝ ተጋቡ በእውነት በስንት ነገር ተፈትኑ መጀመሪያ በመኪና ተጠርቶ አልሄድም አለ መታ ተዳበሰ በስንት ነገር ጀትበብ አየው ታምሪ በደስታ ከከፈ ገብታ ለኔ ሰኝ ወለ ዋው በጣም ደስ ይላል ቤኪ ትችላለ የምር አንደኛ ዘፈን አንደኛ ክሊፕ እሺ የክብር መታሰቢያነቱ እጅግ ለሞደውና ለማከብረው አርቲስት ድምጻዊ ታምራት ደስታ ይሁንልኝ ብሏል መታሰቢያነቱ ለሱ ነው እንግዲህ በጣም ደስ ይላል የእውነት በጣም ግጥምና ዜማም ራሱ ነው ምናምን በጣም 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 አሪፍ ስራ ነው የእውነት እኔ ወድጃለሁ እርግጠኛ ነኝ ከኔ በላይ ወዳችሁታል በያስባሉኝ ለኔ ፀሐይ ምትሏት ሴት ካለች ማለት ነው የኔ ፀሐይ ምትሏት ሴት ካለች ጋብዟት የእውነት በቃ ይሆናል
በተለይ ከተፈተናችሁበት ምናምን ማለት ነውና በጣም ደስ ይላል። አሪፍ ሙዚቃ ነው። ከስቱዲዮ ቦታዎች የተቀረጹት ደስ ይላል። ትወናቸው ምናምን በጣም አሪፍ ነው። ክሊፑ ጥራቱ፣ ከለሩ፣ ሁሉ ነገር የተሰራ ነው። ቢቱ አንደኛ የእውነት ብሩኬ ትችላለህ። እና ሁሉ ነገሩ እኔ ተመችቶኛል። ከኔ በላይ ወዳችሁታል ብዬ ተስፋ አደርጋለሁኝ። ሀሳብ አስተያየት ካላችሁ ኮሜንት ላይ ደቀ ደቀ አድርጉልኝ። ለዛሬ ነበር የሪያክሽን ቪዲዮ ይህንን ይመስላል። በቀጣይ አዲስ ሪያክሽን ቪዲዮ ተመልሼ እመጣለሁ። እስከዛው ድረስ ሰላም፣ ደህና፣ ጤና ቆዩልኝ። ቡም